እንደሚወድሽ በምን ታውቂያለሽ? ብዙ መንገዶች አሉ እንደሚወድሽ የምታውቂበት፣ ግን እነዚህ ነገሮች እዛ ውስጥ መካተታቸውን እርግጠኛ ሁኝ። የመጀመሪያው ነገር ጊዜ ይሰጥሻል። የትም ይሁን የትም የሚሰራው ምንም ይሁን ምንም የሚያደርገው የፈለገ ጊዜ የሌለው ሰው ይሁን፣ ለአንቺ ግን ጊዜ ይሰጥሻል። ለአንቺ የሚሰጥሽን ጊዜም አስቦ እዛ ውስጥ ያስገባዋል። ጊዜ ይሰጥሻል። አንደኛው ዋነኛው ነገር እሱ ነው። ሁለተኛው ነገር ደግሞ ለአንቺ በተቻለው አቅም ግልጽ ነው፣ ግልጽ ነው። አንቺም ግልጽ ነሽ በተዘዋዋሪ፣ ግን እሱ ለአንቺ ግልጽ ነው። ሶስተኛው ነገር የወደፊት ህይወቱ ላይ ያካትትሻል፣ የወደፊት ህይወቱ ላይ ያማክርሻል። የወደፊት ህይወቱ ላይ አንቺ አለሽበት፣ የሆነ ሰዓት ላይ ስታዩ አንቺ አለሽበት። የብቻውን እቅድ ብቻ ሳይሆን ስለወደፊት የሚያወራው አንቺም ያለሽበትን ነው። እነዚህ ሶስት ነገሮች መካተታቸውን እርግጠኛ ሁኚ። ብዙ ነገሮች አሉ እንድታቂ የሚረዱሽ፣ ግን እነዚህ ሶስት ነገሮች ደግሞ ወሳኝ ናቸው፣ በጣም ወሳኝ ናቸው። እነዚህ ሶስት ነገሮች ከሌሉ መጠራጠር መጀመር ይኖርብሻል። በጣም ቢዚ ነኝ፣ ጊዜ መስጠት አልችልም ምናምን ማለት ከጀመረ ወይም ደግሞ የሚሰጥሽ ጊዜ የሆነ እንትን ቋሚ የሆነ ነገር ካልሆነ በዚህ ሳምንት እንደዚህ ነው፣ በዛኛው ሳምንት እንደዚህ ነው፣ ከዛ በኋላ ለአንድ ወር የለም፣ ከዛ በኋላ ከሁለት ወር በኋላ ነው የሚመጣው፣ ከዛ በኋላ ለሁለት ሳምንት ደግሞ በተከታታይ ያገኝሻል፣ ከዛ በኋላ ደግሞ ከሶስት ወር በኋላ ነው የምታየው ምናምን፣ እንደዚህ አይነት ነገር ከሆነ አይወድሽም፣ አይወድሽም። የፈለገ ቢዚ ቢሆን የፈለገ ጊዜ ሊሰጥሽ ይገባል። አንድ ሀገር፣ አንድ ቦታ፣ አንድ ሁኔታ ላይ ከሆነ የምትኖሩት ማለት ነው። እንደዛ ማድረግ የማይችል ከሆነ መጠራጠር መጀመር ይኖርብሻል። ከዛ በኋላ ስለ ወደፊት ስታወሩ ደግሞ አንቺ የወደፊት ነገር ውስጥ መኖር መቻል አለብሽ፣ መኖር መቻል አለብሽ። ከዛ በኋላ ሊያምንሽ ልታምኙ ይገባል፣ በሚያረጋቸው ነገር፣ በምታረጊያቸው ነገር። በዚህ እንደሚወድሽ ማወቅ ትችያለሽ። ያስማማናል? ሌሎችም ነገሮች ይኖራሉ፣ ልብ ብለሽ ማስተዋል ያስፈልጋል። በጣም ጥሩ። አንድ ለአንድ ኮችንግ ወይም የማማከር አገልግሎት ከፈለግሽ ከዚህ በታች በሚገኘው ስልክ ቁጥር ዛሬውኑ ደውይልኝ። እኔ ኮች ላደርግሽ ዝግጁ ነኝ። አንቺ ዝግጁ ነሽ? ለትስ ጋር